ሰላም ጤና ይስጥልኝ እንዴት አላችሁ የዩቲዩብ ቤተሰቦች? ዛሬ በአዲስ ቪዲዮ ተመልሻለሁ። ዛሬ ደግሞ እንዴት ከርሰራችንን በተለይ ዩቲዩብ ለምናስተምር ወይም ደግሞ የተለያዩ ስልጠናዎችን ለምንሰጥ ሰዎች እንደምታዩት ከርሰሬ ሃይላይት ሆኗል። በቀይ ሃይላይት ሆኖ ልክ ደግሞ የምንፈልገው ቦታ ላይ ክሊክ ስናደርግ አረንጓዴ ይሆንልናል ማለት ነው። ልክ እዚህ ጋር እንደምታዩት የከለሩን መቀየር እንችላለን። ይኸው እዚህ ጋር ቀይ የነበረውን አረንጓዴ ማድረግ እንችላለን። እዚህ ጋር ከጎን እንደምታዩት ደግሞ በምንፈልገው ላይት እንዲሆን ወይም ደግሞ ዳርክ በደንብ ጥቁር እንዲሆን አረንጓዴ ይኸው ማድረግ እንችላለን። እዚህ ጋር ሞስት ፕሮባብሊ ሳይዙ ለምሳሌ 25 ሞስትሊ ሪከመንድ የሚሆን ነው። ለምሳሌ ሳይዙ ምን ያህል እንደሚጨምር 40 አድርጌ ባሳያችሁ ልክ 40 ሲሆን አያችሁት ከለሩ ይኸው አረንጓዴ ኦኬ እንለዋለን። 40 ሲሆን አያችሁት ምን ያህል ከፍ እንደሚል ሳይዙ። ይሄ ደግሞ በጣም የበዛ ስለሚሆን ከ20 እስከ 30 ባለው ብትጠቀሙ እንደኔ ደግሞ 25 ሪከመንድ አረጋለሁ። 25 ብትሆን ይኸው እዚህ ጋር ከለሯን እንቀይራትና ለምሳሌ በተለያየ ከለር ማድረግ እንችላለን። ይኸው 25 አረግን ከለሩን ቀየርን። ከዛ በኋላ ደግሞ ከታች ያለውን ክሊክ ሃይላይት ልክ የምንፈልገው ቦታ ላይ የሆነ ሰብጀክት ሃይላይት ማድረግ ክሊክ ስናደርግ ደግሞ ምን አይነት ነው የሚሆነው? አረንጓዴ ነው የሚሆነው። እሱንም እዚህ ጋር ያለው በ20 ነው። ስለዚህ ይሄ በቂ ነው። እዚህ ጋር ግን 25 ብታደርጉት ጥሩ ይሆናል። እዚህ ጋር ያለው ክሊክ አረንጓዴ የሚሆነውንም ከለር መቀየር እንችላለን። ይሄው እንደምታዩት ለምሳሌ ሰማያዊ ባረገው እዚህ ጋር አጀስትመንቱ እንደዚህ በምንፈልገው ያህል እናደርግና አፕላይ ሴቲንግ እንለዋለን። አፕላይ ሴቲንግ ስንል ያው እዚህ ጋር እንደምታዩት አረንጓዴ ይወጣል። ስለዚህ እንዴት እንደሆነ ወደ ቪዲዮ ቀጥታ እንገባለን። ለቻናሌ አዲስ የሆናችሁ ባራቴክን ላይክ ሰብስክራይብ ማድረግ እንዳትረሱ። አብዛኛው የዩቲዩብ ተመልካቾች ሰብስክራይብ አታደርጉም። ሰብስክራይብ አድርጉ፣ አያስከፍልም። ከዛ ደግሞ የደወል ምልክቷን ኦን እንድታደርጉ በዚሁ አጋጣሚ ላሳስባችሁ ወዳለሁ። ሲቀጥል ወደ ቪዲዮ ቀጥታ ምንድን ነው የምናደርገው? ልክ ኮምፒውተራችንን የምጠቀመው ዊንዶ ከሆነ ልክ እዚች ጋር እንመጣና ታፕ ሂር ሰርች የምትለው ይኸው ይታያችኋል አይደለ? እሱ ጋር እንጽፍለታለን። ልክ እንደምታዩት እዚች ጋር እንመጣና ሰርች ብትሆነ ታይፕ ሂር ቱ ሰርች የምትለው ጋር ማይክሮሶፍት ይኸው ልክ ኤምአይ ስንል ማይክሮሶፍት ስቶር የምትለዋ ትመጣልናለች። ልክ እሷን እንከፍታለን። ልክ ማይክሮሶፍት ስቶር ስንከፍት ባይ ዘ ዌይ ይሄ ስትሰሩ መጀመሪያ ኦንላይን ነው ኦንላይን። ከዛ ልክ እዚች ጋር እንደምታዩት ሰርች የምትለዋ በተናለች። ከርሰሬን እየተከታተላችኋት ነው። ለሚከታተል ሰው ከርሰራችን የት እንዳለ ማሳየት ስለሆነ ነው ማውዝ ሃይላይተር። ልክ እዚህ ጋር እንመጣና ማውዝ ሃይላይት ብለን ምን እንለዋለን? ሰርች። ከዛ ሰርች ያደርግልናል እና በገንዘብ የሚገዛ አለ። አሁን ግን ማሳያችሁ በጣም ቀላልና ሲምፕል ፍሪ የሆነ ነው ማለት ነው። ይኸው እንደምታዩት እነኚህ በሙሉ ማውዝ ሃይላይቲንግ ናቸው። ግን እዚህ ጋር እንደምታዩት ይሄኛው $3 ነው፣ ይሄ $8.5 ነው እያለ ይቀጥላል። እኛ ግን መጀመሪያ ላይ ያገኘ ማውዝ ፖይንት ሃይላይተር የምትለው እሷን ነው የምንፈልገው ፍሪ ስለሆነች። ልክ እሷን እንከፍታታለን እንጫናታለን ማለት ነው። ልክ ላውንች የሆነው እንደዚህ ነው የሚመጣልን ማለት ነው። ከዛ በምንፈልገው ከለር፣ በምንፈልገው ሳይዝ፣ በምንፈልገው አይነት ማስተካከል እንችላለን። ከዛስ እንደዚህ ተጠቅመን ስንጨርስ ወደ ኖርማል እንዳይረብሸን ምንፈልግ ከሆነ ኖርማል ኮምፒውተር መጠቀም ስንፈልግ ደግሞ ምን እናደርጋለን? ማጥፋት ነው በቃ። ይኸው ልክ ይሄንን ስታጠፉት እሷም ተመልሳ ይኸው ከርሰሯ ወደ ኖርማል ተመለሰ። ስለዚህ ዛሬ ያለኝ ቪዲዮ ይሄ ነው። የተለያዩ ቪዲዮዎችን እጭናለሁ። ባራቴክን ላይክ ሰብስክራይብ እና ለጓደኞቻችሁም ደግሞ ሼር ማድረግን አትርሱ። አመሰግናለሁ። በተመሳሳይ ቪዲዮ እስክንገናኝ ቸር ሰንብቱ። ደህና ቆዩ።